አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም? አልሐምዱሊላ፣ ከኛ ሁሉ ሰላም ነው። እስኪ የሱሰኝነት አደገኝነትን የምንመለከት ይሆናል ና እስኪ አጠር ያለች የአንዲት እህታችን ታሪክ ነው። ታሪኩ እንዲህ ይላል። ሱሰኛ ስሆን ፈታኝ። ጎበዝ ከሚባሉት ተማሪዎች ውስጥ አንዷ ነበርኩኝ። በጣም ስርዓት ካላቸውም ሴቶች እና የአካባቢያችን ሰዎች ለአባቴ ልጄ አድጋ ለልጄ የሚለው ብዙ ነበር። ትምህርቴን ተማርኩ። የአስረኛ ክፍል ተማሪ ሆኜ ከማትሪክ በኋላ ለማግባት ታጨሁ። ከዛም ማትሪክ ተፈተንኩ። ወደው ደስ በሚል ሰርግ አገባሁ ትለናለች እህታችን። ከዛም ማትሪክ 3.6 መጣልኝ። ወደ ፕሪ ሊገባ ስል ባሌ ከለከለኝ። ትዳር ቀጠለ። ባሌም አልፎ አልፎ ጫት ይዞ መምጣት ጀመረ። አንድ ቀን እንኳን አፌ ሳላስገባው እንጨቱን ነክቼውም አላውቅ። ያ አልፎ አልፎ የሚመጣ ጫት በየቀኑ ሆነ። በዚህ መሀል እኔ ጸንሼ ነበር። ባልጠበቅኩት ሁኔታ ቅመሹ እያለኝ አንዳንድ እያልኩ መቃም ለምጄ የጫት ሱስ ውስጥ ሆኜ የመጀመሪያ ልጃችንን ዳሩ ሰላምን ወለድኩ። በከባድ ሁኔታ የአራስ ቤት ቆይታዬ ከሱስ ጋር እየታገልኩ አለቀ። ባለቤቴም ሰርፕራይዝ አለሽ ብሎኝ ቤት ስገባ ቤቴ ውስጥ ከጓደኞቹ ጋር ብዙ ጊዜ የሚሸተኝን ጠረን ቤቴ ውስጥ እያጨሱ ነበር የሚጠብቁኝ፣ ሺሻ የሚባለውን ነገር። ከዛም ጫቴን ጀመርኩ። አንዳንዴ ስል ሺሻውንም ገባሁበት። በተለየ መልኩ ሱስ ውስጥ ወደኩኝ። አላህን ሁሌም እለምነው የነበረበትን ሱስ ገባሁበት። ሱሰኛ ሆንኩ፣ አለቀስኩ። ዳሩ ልጅም ተሰቃየች። ቤተሰቦቼን ራሳቸው በቃ ያለ ሽሻ ምንም መንቀሳቀስ አልቻልኩም ነበር። በዚህ ሰዓት ነበር የልጅ አባት በአንድ ቤት ውስጥ ሁለት ሱሰኛ መኖር ስለሌለበት ወይ አቁሚ ወይ ንፋታ ብሎ የምርጫውን ውጤት እንኳን ሳይጠብቅ ተፋታን። ልጄን ይዤ አባቴ ቤት ተመለስኩ። ሱሱን መቋቋም ስላቃተኝ ልጄን ለእናቴ እየተውኩ መቃሚያ ቤት መዋል ማምሸት ጀመርኩ። አሁንማ ከቤትም ወጥቼ ሽሻ ቤት እየሰራሁ ነው የምኖረው። አልፎ አልፎ ዳሩን አያታለሁ። እሱም ሌላ ልጅ አገባ። ከቻላችሁ ዱዓ አድርጉልኝ፣ እኔም ከዚህ ሀያት ወጥቼ ትምህርቴን መቀጠል እፈልጋለሁ። አባቴም ሁሌ ይለምነኛል፣ ተስፋ አልቆረጠብኝም ትላለች እህታችን። ታሪኬ ለእህቶች መማሪያ ይሁን። የፈለገ ቢሆን ሱሰኛ ባል እንዳታገቡ ትለናለች። እውነት ልብ ይሰብራል። በዚህ ዙሪያ ላይ ትንሽ ማለት እፈልጋለሁኝ። አንዳንድ ጊዜ ባሎቻችን ሱሰኛ የሆኑና ያንን ሱስ አስተውለው ፍቅር ሲኖርብን ከባላችን ፍቅር ስለሚኖርብን ብቻ ስለምንወደው ብቻ ይህንን ሱስ አስትቼው አገባዋለሁ፣ ሱሱን አስተውለው ብለን እንገባበታለን። ስንገባበት ግን ወደ እሱ አዘቅጥ ውስጥ ነው ይዞን የሚገባው እንጂ ከዛ ከሱስ አናስተው። አላህ ያዘነለት ምናልባት ከዛ ከሱስ ሊላቀቅ ይችላል። ግን አብዛኛው እህቶች መቋቋም አይችሉትም እና ወደ ሱስ ውስጥ ነው የምትገቡት ማለት ነው። ህይወታቸው ይበላሻል። ምናልባት ባላችን ሶላት ባይሰግድ፣ ቁርአን ባይቀራ፣ እንደዚህ ዲናዊ ነገርን እንኳ ባያደርግ ለማድረግ አንቺ እያሳየሽ ሊያደርግ ይችላል። እማይሰግድ ቢሆን እየሰገድሽ ሱብሂ ተነስተሽ እየሰገድሽ ናቶሎ አብረሽ ዋር እንውሰድ ናቶሎ እንስገድ እያልሽ አብረሹ እየተነሳሽ ቁርአን ለመቅራት ቁጭ ስትይ አብረሹ ቁጭ እንዲል እያደረግሽ በፍቅር እንዲቀራ አንቺ በማስቀራት እንዲሰግድ በመጎትጎት አንቺ መልካም የሚባሉ ተግባሮችን እያሳየሽው ያንን ነገር ወደ ዲነል ኢስላም ይገባል። ሶላቱን ይሰግዳል፣ ቁርአኑን ይቀራል፣ ሀዲስ ያዳምጣል። ሙዚቃ ያዳምጥ እንደሆነ ሀዲስ እንዲያዳምጥ ታደርገዋለሽ። ያኔ የኢማን ጥንካሬሽ አንቺ የኢማን የጥንካሬሽ ይፈተናል እንጂ አንቺ መመለስ ትችያለሽ። ሱስ ውስጥ ያለን ሰው ግን አንቺ እየቀምሽ አይደለም ሱሱ ልታስተዩ የምትችው። መልካም ነገርን ለመስራት ወደ ዲኑ እንዲመለስ በማድረግ አንቺ በተግባር እያሳየሽው ይመለሳል።
ግን እሱ ሱስ ውስጥ ካለ ግን አንቺ እያሳየሽው ሱሱን ተው ማለት አትችይም። በቃ ተው ትይዋለሽ፣ ትመክሪዋለሽ፣ ታስመክሪዋለሽ። የሱስ ነገር ነው እና አይተውም፣ በዛው ይቀጥላል። ይሄው እሱ የእሱ ትዳር እሱ ባመጣው ሱስ፣ እሱ ባመጣው ጫት፣ እሱ ባመጣው ሽሻ ምንም የማታቅ በጣም ጎበዝ የሆነች ተማሪ እሷም ሱስ ውስጥ አስገብቶ አስወልዶ ሲፈታት እሱ ደግሞ ሌላ አግብቷል። አሰቡትም እንዴት እንደሆነ ህይወት የሚበላሸው ማለት ነው። ይቺ ልጅ ትደርሳለች የሚባል ቤተሰቦቿ የሚኮሩባት እሷ በውጤቷ ጎበዝ ተማሪ የሆነች እንደዚህ ስትሆንና ዛሬ ላይ ሽሻ ቤት ላይ ጫት ቤት ላይ ስትቀር ማለት ነው። እና የትዳር አጋራችሁ ስትመርጡ ተጠንቅቃችሁ ቢሆን በተለይ ማጣት ምንም ማለት አይደለም። እውነት ለመናገር እንደው ሱሰኛ ሆኖ ቆንጆ ወንድ ወይ ደግሞ ሀብታም ሆኖ ሱሰኛ ወንድ ቆንጆ ወንድ ከምታገቡ ሀብታም ያልሆነ ፉንጋ ወንድ ድሃ የሆነ ግን ዲኑን አጥባቂ ሰው ብትይዙ የእውነት እናንተ ትርፋማ ትሆናላችሁ። ውጤታማና ትርፋማ የምትሆኑት እናንተ ናቸው። ሱስ አላህ ያዘነልን ሰው ካልሆነ በስተቀር እኛ እናስተካክለዋለን ብለን ገብተን እኛም ህይወታችን መስቀልቅል ውስጥ ይገባል። ስለዚህ ባላችን ምንም አይኖረው፣ ደሃም ይሁን መልክም አይኖረው ገንዘብም አይኖረው፣ ግን ዲኑን ከያዘ ግን ለእኛ በቂ ነው። ዋናው መስፈርቱ ዲኑ ነው። ላሟላ ሁሉንም ላሟላ ለሰጠው ሰው ደስ ይላል። ካላሟላ ደግሞ ዋናው ነገር ያስቀመጡት በሀዲስ ነቢ ስለም ሴቲቱንም ወንዱንም በዲኑ አይደለ? በቃ ዲኑ ሙሉ የሆነ ሰው፣ በዲኑ ጠንካራ የሆነ ሰው ከዛ ወዲያ ያለው የአንቺ ምርጫ ነው። መልክ ይኖረው ሀብት ይኖረው ምርጫሽ ነው። ግን ይሄ የዲን የተባለው ጉዳይ ግን በመጀመሪያ ላይ የተቀመጠ ነው። ዲን ያላትን ምረጥ ሲሉ አንቺም ዲን ያለውን መምረጥ አለብሽ ማለት ነው። እና ብዙ እህቶች አሉ የምር የምር በአሁኑ ሰዓት ላይ በቃ በቁጥር ለመቁጠር የሚያዳግት ማለት ነው። እንደውም የማይቅሙትን በቁጥር መቁጠር ይሻላል። ባሎቻቸው የሚቅሙ ሴቶቹ ሀዳሚ የሆኑ ቡና የሚያፈሉ ጓደኛ ሲመጣ እሱ ጫሲቅም ቡና እያፈሉ የሚካድሙ ብዙዎች ናቸው። አንዳንዶቹ ከዛሬ ነገ ይተዋል በሚል አንዳንዶቹ በግድ ማለት ነው፣ ስለምፈራው ወይ ስለምታከብረው ወይ ስለሚመታት ይሄን አላፈላም ብል እኮ አሁን ይመታኛል፣ ባልካድም እኮ እንደዚህ ያደርገኛል ብላ በባሏ ተጽዕኖ እየፈራች የምታደርጋለች። አንዳንዱ ደግሞ ለፍቅር ስለምትወደው ብቻ ለፍቅር ብላ የምታደርጋለች። አንዳንዱ ደግሞ እስኪ ትዳሩ እንዳይፈርስ ብሎ በቃ ቋፍ ላይ ያለች ብቻ ብዙ ነው ጣጣውና፣ መጀመሪያ ከመግባት በፊት መጠንቀቅ፣ ከገቡ በኋላ ደግሞ ባለንጎን ትታድጎ መያዝ እና የታችን ታሪክ እጅግ ከባድ ነው። አላህ ከሱሱ ያስወጣት፣ ካለችበት ሱስ አስወጥቶ ወደምትወደው ትምህርቷ፣ ቤተሰቦቿም ተስፋ ወዳጣሉበት ትምህርቷ ተመልሳ በሰላም ትምህርቷን ውጤታማ ሆና ስራ ይዛ ደግሞ እንዴ ታሪክ የምታወራው ያድርጋት። እህቶች የተጠንቀቁ በቻላችሁት መጠን። ሰላም አለይኩም ውድ ቤተሰቦቼ፣ ውድ ተመልካቾቼ፣ በቅርቡ ለእናንተ የሚጠቅም አዲስ ስራ ይዤ እመጣለሁ። ከእናንተ ሀሳብ አስተያየት እፈልጋለሁ። ወደ ሀገር ልትሄዱ ስታስቡ የምትረትቡት፣ ለቤተሰብ ሀዲያ ስጦታ የምትሰጡት፣ ለዘመድ አዝማድ ይዛችሁ የምትሄዱት በቪዲዮ ላይ የምገልጸው ይሆናል በቅርቡ ማለት ነው። ሁላችሁ አጋርነታችሁ እንዲታሳዩ ላይክ እና ሸር ኮሜንት፣ ሀሳብ አስተያየት እንዲሰጡ እንጠይቃለን።